የውጭ ጉዳይ ሚኒስቴር በመደበኛ መግለጫው ይህንን ጉዳይ በስፋት ተመልክቶት ነበር እውነት ነው ሚኒስቴሩ በመግለጫው ኢትዮጵያ ለምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ተልኮች መሳካት የምታከናውናቸውን ተግባራት አጠናክራ እንደምትቀጥል ነው የገለጸው መግለጫውን የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ከነሷቸው ጉዳዮች መካከል ሰኔ አምስት ቀን 2015 በጅቡቲ የተካሄደው 14ተኛው የኢጋድ የመሪዎች መደበኛ ጉባኤ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የአራት አባል ሀገራት መሪዎች ና የተባበሩት መንግስታት ድርጅትን ጨምሮ በርካታ ተቋማት የተሳተፉበት ፍሬያማ ጉባኤ መከናወኑን አንስተዋል ወቅታዊው የሱዳን ጉዳይም ወደ መረጋጋት ለመመለስ የተያዙ እቅዶችን አብራርተዋል ኢትዮጵያን ጨምሮ አራት የኢጋድ አባል ሀገራት ሁለቱን የሱዳን ተፋላሚ ኃይሎች በአዲስ አበባ እንዲያነጋግሩ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ባለፈው ሳምንት መሰየሙን አምባሳደር መለስ አለም በዚሁ ጊዜ ተናግረዋል በተለይም በሱዳን የሰብአዊ እርዳታን ለማሳለጥ በሚቻለው ሂደት ላይ ምክክር እንደሚደረግ ና ኢትዮጵያም እየተለመደ ጥረቷን አጠናክራ መቀጠሏን አስረድተዋል ከሱዳን አንጻር ብዙ የሰራቸው ጉዳዮች አሉ እነዚህን በዝርዝር ለማየት በመሪዎች ደረጃ በዝርዝር ለመመካከር እድል የሰጠ ስብሰባ ነው የነበሩ እና በመጨረሻም ኢትዮጵያን ጨምሮ አራት ሀገራት መሪዎች ወይም ኳርቴት አራት ዮች በሚል በአማርኛ ሊገለጽ ይችላል ለሱዳን ሰለም መፍትሄ እንዲያፈላልጉ ውክልና ሰጥቷል በአስር ቀናት ውስጥ የሁለቱንም አካላት ተወካዮች ለማግኘት እቅድ አለ ይሄ ቀጣይ ሰላም ሂደቱ ድርድሩ በአዲስ አበባ እንዲካሄድም ውሳኔ ተላልፏል ይሄ ትልቅ ታሪካዊ ውሳኔ ተደርጎ ነው የሚወሰደው ኢትዮጵያ ለሱዳን ሰላም የረዥም ጊዜ ጥረት ስታረግ ቆይታለች 2019 የኤሮያን ዘመን አቋጠር ሱዳን ውስጥ ችግር በተፈጠረ ጊዜ እንደዚሁ የሽምግልና ሚና ነበረን ብዙ የመገናኛ ብዙሀን ከሱዳን አንጻር የኢጋድ አበል ሀገራት የአቋም ልዩነት እንዳላቸው አድርገው የሚያሰራጩት የተሳሳተ ዘገባ ነበር እና በጅቡቲው ስብሰባ በሱዳን ጉዳይ ላይ ኢጋድ አንድ እና ተመሳሳይ እና ጠንካራ አቋም መውሰዱን መረዳት ያስፈልጋል በጉባኤው ከሱዳን በተጨማሪ የደቡብ ሱዳን ና የሶማሊያ የሰላም ማጽናት ስራዎች ላይ ውይይት መደረጉን የጠቀሱት አምባሳደር መለስ አለም የአረንጓዴ አሻራ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አባል ሀገራት የአየር ንብረት ለውጥን ለመከላከል ከፍተኛ ጠቀሜታ ያለው የጋራ ፕሮጀክት ተደርጎ መወሰዱንም አንስተዋል የአረንጓዴ አሻራ ጉዳይን የኢጋዳ አባል ሀገራት የባንዲራ ፕሮጀክት ወይም በእንግሊዝኛው ፍላግሺፕ ፕሮጀክት አድርጎ ወስዶታል ስለዚህ ትግበራው ላይ ሌሎች ጎረቤት አገሮች ጎረቤቶቻችን የኢጋዳ አባል ሀገራት እንደኛ ሆነው የሚሰሩበትን እድል ይፈጠራል ይሄ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ውጤት ተደርጎም መቀመጥ የሚችል ነው ታስታውሱ እንደሆነ ባለፈው መስከረም ኒውዮርክ የተካሄደው የተባበሩ መንግስታት ጠቅላላ ጉባኤ ላይ ከስብሰባው ጎን ለጎን የተካሄደው አንደኛ ጉዳይ የአረንጓዴ አሻራ በተመለከተ የተካሄደ የመጀመሪያው ኢቨንት ነው የመጀመሪያው ስለዚህ ይሄም ትልቅ ውሳኔ ተደርጎ የሚታይ ነው በአካባቢ ጉዳዮች መነጋገሩ ብቻ ሳይሆን ልዩ ትርጉም የሚያሰጠው የዘንድሮ ስኬት የኢጋድ የምተዳደሪያ ደንብ ወይም ቱቲ በእንግሊዝኛ ጸድቋል ይሄ በጣም ትልቅ ታሪካዊ ውሳኔ ተደርጎ መወሰድ አለበት ስለዚህ የባለፈው ሰኞ ስብሰባ በኢጋድ የ 5 ዓመት ያህል ታሪክ ውስጥ እንደ መታጠፊያ ተደርጎ ይወሰዳል በአጠቃላይ ጉባኤ ውጤታማ እንደነበር ና ኢትዮጵያ ለኢጋድ ትልቆች መሳካት ና ለተቋሙ የበለጠ መጠናከር አበክራ የምትሰራ መሆኑ የተመላከተበት መሆኑን ቃል አቀባዩ ገልጸዋል ስትል የዘገበችው ፍሬወት ሰፊውናት